በቃልህ እውቀት ያልከው ነገር አንዳች ሳይቀር በሕይወታቸው እየተፈጸመ ላንተ ምስክር ስለሚሆኑ ስለተወደዱ በደምህ ስለገዛቸው ስለ ልጆችህ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ እስቲ ሁላችን እንጸልይና እንጀምራለን። ሃሌሉያ፣ እንባርከዋለን ጌታ። እስቲ በምስጋና በመባረክ መንፈስ ውስጥ ሆኖና እግዚአብሔርን እንባርከዋለን። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔርን ማመስገን ይልና መልካም ነው ይላል። እግዚአብሔርን ማመስገን መልካም። እስቲ ሁሉ ሰው እግዚአብሔርን ማመስገን መልካም ነው ይበል ባለበት ስፍራ። እግዚአብሔርን ማመስገን መልካም። ለምን መሰላችሁ? ምስጋና የሚገባው እግዚአብሔር እርሱ፣ ክብር የሚገባው እርሱ፣ የፈወሰ እርሱ፣ ያዳነ እርሱ፣ ያስመለጠን እርሱ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣን እርሱ፣ ምሕረት የሚገባን ያልነበርነውን ምሕረት ያደረገልን እርሱ፣ ቅዱስ ሕዝብ ብሎ የጠራን እሱ፣ ለርስቱ የተለየን ወገን ያደረገን እርሱ። እንዴት ክብር አይገባው? እንዴት ምስጋና አይገባው? የጸጋ ስጦታዎችን ሁሉ ሰጠ። ማ? እርሱ። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም ተባለ። ማ? እርሱ። ዓይናችንን ከፈተ፣ ከክፉ አስጣለን፣ ከጨለማው ስልጣን አዳነን፣ ቤዛነታችንን ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰ። ከፍለነው ሳይሆን እሱ ከፍሎብን በአብ ቀኝ አስቀመጠ። ከፍለነው ሳይሆን እርሱ ከፍሎልን በአብ ቀኝ አስቀመጠ። ጤንነትን ሰጠን፣ ሰላምን ሰጠን፣ እረፍትን ሰጠን። በጭንቅ ጊዜ ጠበቃችን፣ ከለላችን፣ ጋሻችን፣ ብርሃናችን ሆነልን። አናልፋቸውም ያልናቸውን ቀናቶች ሁሉ አሳለፈን። እንዴት ይሆናል ያልናቸውን በእኛ አእምሮ መልስ ያጡ፣ በሕክምና መልስ ያጡ፣ በሳይንቲስቶች መልስ ያጡ፣ በተመራማሪዎች መልስ ያጡ ነገሮችን ዊዝን ማይክሮሰከንድ በስሙ ስልጣንና ኃይል የሞተው ከሙታን የተነሳው ተመልሶ የሚመጣው ያንተ ያንቺ የኔ የእኛ ጌታ ኢየሱስ ክርስቶስ ለሚቀበሉት ሁሉ ጌታ የሚሆን እርሱ መልካም አደረገ። ምን ያላደረገልህ ያላደረገልሽ ነገር አለ? ስንት ጊዜ ከክፉ አዳናችሁ? ስንት ጊዜ ከውድቀታችሁ አነሳችሁ? ስንት ጊዜ ከክፉ ወጥመድ ከአዳኙም ጭምር አስመለጣችሁ? ይሄ ጌታ ምስጋና ይገባዋል፣ ክብር ይገባዋል። ከነገድ ከቋንቋ ከሕዝብ ጠፍንጎ ከሚይዝ ምድራዊ አድርጎ ከሚያስቀር ነገር በደሙ መንጭቆ አወጣን። አንድ ቋንቋ ሰጠን፣ እርሱም ኢየሱስ። በደሙ አነጻን፣ አጸደቀን። ማን ይከሰን ይሆን? እግዚአብሔር የመጨረሻው ኃይል፣ የመጨረሻው ስልጣን፣ የመጨረሻው በመጨረሻ ኃይል፣ በመጨረሻ መለኮታዊ ማንነት ጸደቃችሁ፣ ከበራችሁ፣ ታጠባችሁ፣ ነጻችሁ። ባደረጋችሁትና በሰራችሁ ስራ አልነበረም፣ እርሱ በሰራውና በከፈለው ዋጋ እንጂ። That's why for him price, for us grace. For him price ዋጋ ከፍሎበታል፣ ተሸክሟል፣ በመስቀል ጠርቆ አስወግዷል። ምን ያላደረገልህ ወንድሜ አለ? ምን ያላደረገልሽ ነገር አለ? ሰይጣን እኮ በክርስቶስ ኢየሱስ የሆነላችሁን ነገር እንድታስተውሉት አይፈልግም። ከየት እንደተነሳ አትርሳ ይላል እግዚአብሔር። ከየት እንደወጣ አትርሳ። ሰው አያችሁ፣ የመርሳት ችግር አለበት። ይረሳል፣ የተደረገለትን ይረሳል። አንዳንድ ነገሮችማ ተደጋጋሚና ተደራራቢ ተአምራቶችና ድንቆች በሕይወታችሁ በመሆናቸው ምክንያት አንዳንዶቻችሁ ሁላ ረስታችኋቸዋል። የሆኑላችሁን በዚህ ወር ማለት በኦገስት ወር እግዚአብሔር ምን ብሎ ነበር?
የጌታ ክብር በላያችሁና በዙሪያችሁ ያበራል። ከእንግዲህም ወዲህ ሌሊት አይሆንም፣ ጌታ አምላክም በእነሱ ላይ ያበራላቸዋልና ብሎ እግዚአብሔር በቃሉ እንደተናገረ እንደ ቃሉ ሆኖ ነው ያየነው። ምንድን ነው ያደረገልሽ? ምን ማድረግ የሚችል አምላክ ሆኖ አየሽው? በሕይወትሽ፣ በኑሮሽ፣ በመንገድሽ፣ በሕይወትህ፣ በኑሮህ፣ በመንገድህ፣ በአገልግሎታችሁ፣ በመንፈሳዊ ነገራችሁ በጣም ጌታን ከምባርክበት በተለይ በዋናነት ከሚይዘው ነገር መካከል በዚህ ወር ብዙዎቻችሁ ወደ መጽሐፍ ቅዱሳችሁ በመመለስ መጽሐፍ ቅዱሳችሁን የማንበብ ፍቅር ውስጣችሁ ስለገባ ጌታን ለመስማት ጊዜ ስለሰጣችሁ ቁጭ ብላችሁ ለመማር ከጌታ ለመስማት እድል ጊዜውን በጸጋው ስለሰጣችሁ ከየመቀመጫው ስፍራ አቧራ ከጠጣበት ወጥቶ ማንበብ ስለጀመራችሁ ለመጸለይ፣ ለመጾም፣ ፊቱን ለመፈለግ፣ ከእሱ ጋር ለመጣበቅ፣ እርሱን ብቻ ለመመልከት ኃይልና አቅም ስለሆነላችሁ ከፊት ይልቅ ከእሱ ጋር ኅብረት ማድረግ ስለሆነላችሁ ከዛ ሲያልፍ እሱም በክብር የማየት የእሱ ምስክር የምትሆኑበት ነገር ውስጥ ስለመጣችሁ እኔ ጠቅልዬ እግዚአብሔርን ስለ እናንተ ባርካል። የተፈወሳችሁ ከኮቪድ-19 በጣም ብዙ ሰዎች በተለያየ ኮንቲኔንት ላይ በብዙ እግዚአብሔር ማዳኑን በላያችሁ ያደረገ እኔ ስለ እናንተ እግዚአብሔርን ባርካል። ከደም መፍሰስ፣ ከስቃይ፣ ከተለያየ ወገብ ህመም፣ ከእግር፣ ካለመስማት ጆሮአችሁ የተከፈተ የአምላካችሁንና የአባታችሁን የፍቅርነቱን የምህረቱን ክብር በተገለጠ ማንነቱ መጥቶ ያያችሁ ጌታን በክብር ያያችሁ ጌታ እንደ ቃሉ እውነት መሆኑን ሲኦልንና መንግሥተ ሰማያትን ክብሩን ያለበትን ሕያውነት መላእክቶችን ኪሩቤሎችን እንድታዩ ፈቅዶላችሁ ሄዳችሁ አይታችሁ መጥታችሁ እዚህ ምስክር ይሆናችሁ። የተለያዩ መልእክቶች ለራሳችሁም ለሀገርም ለሕዝብም የመጣላችሁ ያመጣችሁ ስለ እናንተ እግዚአብሔርን ባርካል። የቱን ዘርዝር የቱን ልተው? ወሩ ሙሉ ምስክርነት ነው። ለምስክርነት ብቻ 2 ሰዓት 1 ሰዓት አንዳንዴም 3 ሰዓት 4 ሰዓት ሙሉ ምስክርነት የምንሰማበት ጊዜ በሰፊው የነበረበትን ያው እንደምታዩት ይህንን ሁሉ ያደረገ ጌታ በላያችን ላይ የበራ ከእንደገናም በዙሪያችን ብርሃን ያደረገ ከእናንተ አልፎ የቤተሰቦቻችሁ ኬዞች በሙሉ የተቀየሩት በእግዚአብሔር ልጅ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ነገሩን አድራጊነት ከአፖስትል ቦአነርጌስ አብረው ከሚያገለግሉ ከፓስተር ሶላን ከሌሎችም አንዳች የሆነ ነገር የለም። ይህንን ላረጋግጥላችሁ ወዳል ጌታ ነው ያደረገላችሁን ሁሉ ያደረገው። እባካችሁ ባላችሁበት ስፍራ እንደው በእልልታችሁ እግዚአብሔርን እንድታመሰግኑት እንድታከብሩት ክብር እንድትሰጡት ለመንፈስ ቅዱስ ቃሉን ላጸና ለእርሱ ላደረገ ጌታ ክብር እንድትሰጡ ጠይቃችኋል። ሁላችሁም በዚህ ወር በሙሉ ገና አሁን ሌላኛውን አዲስ ወር በሚቀጥለው ሳምንት ነው የምናውጀው። እግዚአብሔር ያለውን እናውጃለን፣ ቃሉ እናውጃለን። እንደመጣ ነው ከጃንዋሪ ጀምሮ እስከዚህኛው እስከ ኦገስት ወር ድረስ እግዚአብሔር እንደ ቃሉ እንደተናገረ በክብር አድርጓል። ስለዚህ ክብር ይገባው። እሱ ነው ይህንን ሁሉ ያደረገ። ከኛ የጀመረ ከኛ የተነሳ ከኛ ብቃ ከኛ ከሰው ተሽለ አይደለም ጌታ። ስለዚህ ሁላችሁም አሁን በዚህ ስልክ ቁጥር ጻፉ። ከላይም ጽፌላችኋለሁ ስልክ ቁጥሩ የምትደውሉበት ምስክርነት ያላችሁ 7036508255 ላይ በመደወል በባለፈው ፕሮግራም በነበረን እንዲሁም በዚህ ወር ጠቅላል በባለፈው በተለያዩ በፕሮግራሞቻችን ላይ በነበረን
የእግዚአብሔር ቃል ጊዜ በመንፈስ ክብር በተገለገልንበት እግዚአብሔር የተለያዩ ምልክት የሰጣችሁ ታምር ድንቅ በህይወታችሁ የሆነ እርሱን በክብር ያያችሁ ሁሉ በቃሉ በትምህርት ህይወታችሁ የተለወጠ የታነጻችሁ ለመምጣቱ እየተዘጋጃችሁ ያላችሁ በሙሉ አሁን ለእናንተ ጊዜያችሁ ነው። ስለዚህ የደወላችሁ በተቀመጠው ስልክ ቁጥር አንድ ሰው እዚህ ጋር ፖስት ሊያደርግላችሁ ይችላል። ደግሞ እኔ ከላይ አስቀምጨዋለሁ፣ ነገር ግን ከስር መድገም ይቻላል። 7036508255 ላይ በመደወል እግዚአብሔርን እንድትባርኩ እንድታከብሩ ጊዜው እድሉ የእናንተ ነው ማለት ነው። ከዛ ወደ ዛሬው የመጨረሻ መጠቅለያ ነው የምንሄደው። በጣም ድንቅ ጊዜ ይኖረናል ዛሬ። የቀሩን መልእክቶች ሁሉ አስተላልፋለሁ። ዛሬ የሚሆኑ ነገሮች አሉ። ወደ አንድ 12 13 ነገሮች ዛሬ በህይወታችሁ ይሆናሉ። እነዛ ነገሮች በሙሉ ይፈጸማሉ ዛሬ በዚህ ጉባኤ ባላችሁበት ስፍራ። ለምን? He is omnipresent. በየትኛውም ስፍራ ላይ የመገኘት አቅም ያለው አምላክ ከስትንፋስሽ ይልቀርብ። እንደምታውቁት ስፔስ ታይም አይገድበው አይዞ ኮንቲኔንት እዛ ድረስ እንዴት ደርሳለሁ አፍሪካ ድረስ አላለ። እንደዛ አለ። እጁ አጭር አይደለች። ከማዳን የሚያጠር እጅ የለው። እጁ ለማዳን የተዘረጋጅ ናት። ማዳኑንም አሳይቶናል። ሰይጣን እናንተ ጋር ይዋሽባችሁ ያለ ዛሬ በእርግጠኝነት የምነግራችሁ የሚነገረው ነገር በሙሉ የእግዚአብሔር ፍቃድና የቃሉ ክብር ድምፅ እናንተ ጋር በደረሰ ጊዜ ነገሩ ታሪክ ይሆናል። እንዳለፈ ውሃ ይሆናል። ለምን? ጌታ ያው ነዋ፣ ሕያው ነዋ። ክብር ለኢየሱስ ይሁን። ስለዚህ በዩቲዩብ ላይ ያላችሁ፣ በፌስቡክ ላይ ያላችሁ ምስክርነታችሁን አሁን እየደወላችሁ መመስከር ትችላላችሁ። ስልኬን ከፍቼዋለሁኝ። ስለዚህ በቫይበርም በቀጥታ መደወል ትችላላችሁ። ጌታን መባረክ ትችላላችሁ። በዚህ ወር እግዚአብሔር በህይወታችሁ ምን አደረገ? በባለፈው ፕሮግራም ላይ እግዚአብሔር ምን ምክል ሰጣችሁ? ምንድነው የሆነው በህይወታችሁ? የተፈወሳችሁ፣ ታምር የሆነላችሁ፣ ድንቅ የሆነ ጌታን በክብር ያያችሁ፣ የጸሎት ቃሉን የማንበብ ነገር በህይወታችሁ የተመለሰ፣ ከፊት ይልቅ ከጌታ ጋር ህብረት እያደረጋችሁ ያላችሁ ሁሉ ጌታን ባርኩ። አሁን እየደወላችሁ ለእናንተ ጊዜው ነው። መልእክታችሁን ደግሞ እየተናገርኩ ቀጥላለሁ። ጌታ ይመስገን፣ ጌታ ይመስገን። ሃሌሉያ! ጌታ መልካም፣ ጌታ መልካም፣ ጌታ መልካም፣ ጌታ መልካም። እንዴት ዛሬ ደስ እንዳለኝ አትጠይቁ። ሁሌም በጌታ ደስ በሚለኝ ክብር ውስጥ የዛሬ ደስታ ደግሞ ከፍ ያለ። ሄሎ፣ ሰላም ላንቺውን። ማን ልበል? ከየት ነው? ንገሪን። ኦኬ፣ ዘዊ። እሺ፣ ምንድን ነው የሆነው? ምናልባት ማይኩን ወደ አፍሽ ታስጠጊው ፕሊስ። እንዲሰማን። አሁን በጥሩ ሁኔታ ይሰማል። እሺ፣ ትላንትና ማታ ፕሮግራም ላይ ነበርኩኝ እና ይታያሉ የተባሉት ምልክቶች ሁሉ ታይተው ነበረ እና በዛ አጋጣሚ ደግሞ ተናግሬ በጸሎት ባርከኛል። አንተም እግዚአብሔር ይመስገን። ሌላ ደግሞ ከዛ በፊት ከ15 ቀን ምናምን በፊት ምልክቶች ታይተውብኝ ምስክርነት ስሰጥ ጥያቄው ኦኬ፣ ምናልባት ኔትወርክ ነው። ያ ኔትወርክ ነው። ኦኬ፣ መሀል ላይ ተቋርጦብሽ ነበር እና ሀሳብሽን ድገሚው። እሺ፣ በትላንትናው ፕሮግራም ላይ ምልክቶች ታይተውብኝ ሲጸለይ ጌታ የቆየ ጥያቄ ነበረኝ። የስም ጥያቄ አቅርቤ ነበረ ለጌታ እንድጸልይልኝ። አሁን ይሰማል? አዎ፣ ትሰሚያለሽ። አሁን ቀጥይ። ጥሩ ነው። እና የስም ጥያቄ አቅርቤ ነበረ እና ስለ ቆየ እኔ እንደውም የቀረ ምናምን ሁሉ መስሎኝ ነበረ፣ ግን
ትላንትና ተመልሶልኛል። ትላንት ግን ከመመለሱ በፊት አንተ ከሳምንት በሳምንት ያለፈው ሳምንት 15 ቀን ይሆናል ምልክቶች አይቼ ስነግርክ ማለት ነው። ከዚህ በኋላ ብዙ ጥያቄዎች ይመለሱልሻል። ይህም ተመለሰ፣ ይህም ተመለሰ፣ ይህም ተመለሰ ያለሽ ብለኝ ነበረ እና ትናንትና አንዱ ተመለሰ ሆኗል። አንድ ራይት ሆኗል። ይቀጥላል ደግሞ ከዚህም በኋላ እና ለሊት ደግሞ እንደ ራእይ አይቻለው። ራእይ ብርሃን የሞላው ማለት ሰው ነው፣ የሰው ቅርጽ ሆኖ ግን አፍንጫ አይን ምናምን አላይም። ብርሃን በሰው ቅርጽ ብርሃን ያለውኝ እና እንደዚህ አይነት አይቼ ወዲያው ነቃሁኝ ደንግጬ። ማለት ያው እንትኑ ስላለኝ በጣም ፍላጎቱ ስላለኝ ቶሎ በቃ ነቃውኝ። አይቻለሁ እንደዛ ብብራን እንትን ያለ ሰው እና እግዚአብሔር ይመስገን። ስለአንተ በጣም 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 ላመሰግን እፈልጋለሁ። በጣም ስደውልልን ስለማታነሳ ነው በእውነት ደስታዬን እንደዚህ ብዬ ራሱ መግለጽ አልቻልኩም ነበረ ማታ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለአንተም ስለ ፓስተር ሶላንም በጣም እግዚአብሔርን አመሰግናለሁ። በፓስተር ሶላን እየተማርኩኝ ነው በእሷ ጋር ተይዤ እና ሁላችሁ ሁለታችሁም በእውነት ለእግዚአብሔር ያላችሁን መሰጠት እግዚአብሔር በእናንተ ላይ ጸጋውን ስላበዛ በእናንተ እየገለጠ ስላለው መልካምነቱ እግዚአብሔር የተመሰገነ ይሁን። እኛን ስለሚወደን ያው በእናንተ አልፎ እኛን እያስተማረ ነው። ይሄ ሁሉ ለእኛ ያለው ፍቅር ነው እናንተንም ያነሳሳ ወደዚህ ነገር የሚያመጣው። እግዚአብሔር ይመስገን እና ተባረኩ። ከዚህ የበለጠ ደግሞ የምታገለግሉበት ጸጋና ኃይል ይለቀቅላችሁ። ብዙ ስፉ፣ ምድርን ሁሉ ውረሱ በኢየሱስ ስም አሜን። ተባረክ። ጌታ ይክበር። እንግዲህ ምንድነው ዘወይ አገልግሎት ላይ ስንሆን ስልክ ሲደወል ያው እናነሳ። አሁን ለምሳሌ አንቺን እያወራው ነው አይደል? በዚህ አንቺን እያናገርኩ ሌላ ሰው ቢደውላው ማንሳት አልችልም። ለምን? ከአንቺ ጋር እያወራው ነው። ከአንቺ ጋር ስጨርስ ግን የሚቀጥለውን ስልክ መልሳለሁ ማለት ነው። ስለዚህ እንደዛ ስለሆነ ነው። ኤኒዌይስ እግዚአብሔር በጥያቄዎችሽ ላይ መልስ ስለሰጠ፣ ትናንት ደግሞ ጌታን በክብር ታዩታላችሁ እየተባለ በቴሌኮንፈረንስ ይጸለይ ነበር። ጌታን በክብር ስላየሽው፣ በተገለጠ ማንነቱ ስላየሽው፣ ባየሽው በዛ የጌታ ክብርና ብርሃን ዘመንሽ እንዲያልቅ እንደ ቃሉ በመኖር ቃሉ በላይሽ በኢየሱስም መቶ እጥፍ በማፍራት እንድትመላለሽ እስከ ንጥቀት ቀን ድረስ የምትጸኝበት መለኮታዊ ጸጋና እገዛ በሕይወትሽ እንዲሆን በኢየሱስ ስም ባረኩሽ። የተማርሽው ነገር በሙሉ መቶ እጥፍ ያፍራ። መገለጥሽ እንደ እግዚአብሔር ፍቃድ ይሁን። የእሱን ሕይወት የምታንጸባርቅ ይሁኝ በኢየሱስ ስም ባረኩሽ። ተፈጸመ። አሜን። ተባረኪ። እሺ። ተባረክ። ሄሎ ሄሎ። አፖስትል ሰላም። ቅዱሳን ፓስተር፣ እሺ፣ ሰላም ላንቺ ይሁን። ሰላማችሁ ይብዛ። ፓስተር ሰላም ነኝ። በዚህ ወር ጌታ በተናገረው መሰረት በህይወቴ ላይ የሆነውን ለመመስከር ነው። ያው የወሩ አዋጅ የጌታ ክብር በላያችሁ እና በዙሪያችሁ ያበራል የሚለው ነው። በአገልግሎቴ የሆኑትን ነገሮች ለመናገር ነው። ማክሰኞ ቴሌኮንፈረንስ ላይ አፖስትል ሲጸልይልኝ ምልክት ጌታ ሰጥቶኝ ኢንስታንት ነው ከዚህ በኋላ እግዚአብሔር የሚያደርገው በአንቺ አገልግሎት ሁሉንም ነገር ኢንስታንት ኢንስታንት ነው የሚሆነው ብሎ ጌታ ተናግሮ ነበር። ሙሉ ወሩን ኢንስታንት የሆኑ ነገሮች በአገልግሎቴ አይቻለው። ፈውስ ዲሊቨራንስ እያስተማርኩኝ አጋንንት ጮህ ነበር። ሰዎች በመንፈስ ቅዱስ ተሞሉ። ልሳን የማይናገሩ ልሳንን ተናገሩ። እንዲሁም ላይክ ፐርሰናሊ ፋይናንሻል የተያዘባቸው ነገር በዛ ሰዓት ጸልዬ ምንም ቀን እንኳን ሳያድር ነገራቸው ተለቀቀ። እሱ ብቻ ሳይሆን አንድ ህዝብ አጋንንቱ ከእሷም ከእህቷም ላይ ነው በዛ ሰዓት ኢንስታንትሊ ሳዘው። እህቷ አልነበረችም በአካል፣ አንዷ ኢትዮጵያ አንዷ አረብ ሀገር ናት። ግን እህቷ ላይ ያለውን ሳዘው፣ እሷንም ላይ ያለውን ሳዘው አንድ ላይ ነው የወጡትና
እግዚአብሔር በቃ ኢንስታንት እንዳለው ነገሮችን በብዙ ፍጥነት ከዚህ በፊትም በዚህ ወር እፈጥንብሻለሁ ብሎ ተናግሮ ነበር ጌታ እና በሱ ፍጥነት በሰው ያለ ፍጥነት ነገር ግን መለኮታዊ ፍጥነት እጅግ እጅግ በህይወቴ ላይ በአገልግሎቴ ላይ ይቻለው። ፐርሰናሊ ደግሞ ልዩ የሆነ የቃል ሬቨሌሽን እና ሱፐርናቹራል ኢንካውንተር ሆኖልኛል። እግዚአብሔር ደግሞ የተናገረው ብዙ የምጠብቃቸውም አሉ። ይህንን ለጌታ ክብር ለመመስከር ነው። ጌታ ዘመኑን ይባርክ በኢየሱስ ክርስቶስ። እግዚአብሔር እንዳለው እንደተናገረው በህይወትሽ በአገልግሎትሽ በየትኛው ማቅጣጫሽ አይተሻልና አንዳች ሳይቀር እንዳለሽ መሆኑን በማየት በህዝቡ ፊት ደግመሽ በምስክርነት በኢየሱስ ስም ትገለጫለሽ። አሜን። ጌታ በክብሩ በላይሽ ያበራል። አሜን። በኢየሱስ ስም ተፈጸመ። አሜን። ሆነ። ጌታ ይክብር ተባረክ። እሺ፣ ሌላ ስልክ አይቻለሁኝ። ከቨርጂኒያ 5749 መጨረሻው 5749 አሁን መደወል ትችላላችሁ። ጌታ ይክበር። በዚህ አገልግሎት የተጠቀማችሁ አይናችሁ የተከፈተ መልካም ይሆንላችሁ። በነበሩን አገልግሎቶች በሙሉ በምትማሩት ትምህርት በውስጥም በውጭም በተለይ በነዚህ ወር ላይ የሆነውን ነገር በሙሉ ለጌታ ክብር እየመሰከርን ያለንበት ሰዓት ነው። ቶሎ ቶሎ እያለን ምስክርነታችን ለጌታ ክብር እንሰጣለን። አሁን መደወል ይቻላል። 5749 መጨረሻው ስደውሉ የነበራችሁ አሁን መደወል ይቻላል። ኦኬ፣ በቫይበር መደወል ትችላላችሁ፣ በቀጥታ መደወል ትችላላችሁ። ሁለት ሰው በአንድ ጊዜ ማውራት ስለማይችል ለዛ ነው አንዱ ሲጨርስ አንደኛው ይመሰክራል ማለት ነው። ጌታ ይክበር። እንግዲህ ዛሬ የሚሆነው ነገር እንደ ቃሉ ነው። በህይወታችሁ እግዚአብሔር ቃሉን ተናገረ ማለት ያደርጋል። ሰው ግን ቢናገር ሰው ማድረግ አይችልም። የሰው አቅም ሊሚትድ ነዋ፣ የተወሰነን የተገደበ ነው። እግዚአብሔር ግን ሲናገር የተናገረውን ያደርጋል፣ ይፈጽመዋል። እንዳልኩት ይሆናል ነው ያለው። በቃ እንዳለው ይሆናል። ስለዚህ ዛሬ በዚህ ላላችሁ ሁሉ እጸልያለሁ። የጸሎት ጊዜ አለን፣ እንጸልያለን። በትኦቱ አትደውሉ። 8677 ይመስለኛል፣ ከኤዥያ ነው፣ ከአረብ ሀገር ይመስለኛል የሚደወለው። እያየሁ ነው። በሱ አላነሳውም፣ እያገለገልኩ ስለሆነ በሱ አላነሳም። በተቀመጠው ስልክ ቁጥር ብቻ ደውሉ። 7036508255 ላይ ደውሉ። በእነዚህ ስልክ ቁጥሮች ደውሉ። አንዳንዶቻችሁ ምስክርነት የምታጠራቅሙ ልክ እንደ ቁብ ተሳስታችሁ ምስክርነት እንደ ቁብ የምታጠራቅም ምስክርነት የሶስት ወር የሁለት ወር የአራት ወር የምታጠራቅሙ ሰዎች ትክክል አይደለም። ምንድን ነው ጌታ በዚህ ወር ያደረገው? በህይወት ምን አደረገ? በህይወትሽ አይንን ከፍቷል? አስተምሮሃል? መልካሙን ሆኖልሃል? ለስሙ ክብር መስክር፣ አመስግነው። ጌታ አይታፈርበት። እሱ እንኳን የእኛን ነገር ሲወስድ አላፈረም። አንተ አድርጎልህ ታፍራለህ እንዴ? አድርጎልሽ ታፍሪያለሽ እንዴ? ኦኬ፣ ሰዓታችን እንድንጠቀም ቶሎ ቶሎ እየደወላችሁ ምስክርነታችሁን መስጠት ትችላላችሁ። ቶሎ ቶሎ ጊዜው እንድንጠቀም ኦ ሃሌሉያ አንተ ነው ነፍሴ የተጠማችሁ፣ አንተ ነው ነፍሴ የፈለገችሁ፣ ያንተን ስጦታ መፈለግ ትታለች።
አንተን ራስህ ትፈልግሃለች፣ አንተን ነው ነፍሴ የፈለገችው። ሄሎ ሄሎ ሄሎ፣ ማለበልኬን ነው። ኦኬ፣ ምናልባት ስትደውሉ ሄሎ ሰላም ላንቺ ይሁን። ማለበልኬን ነው። እሺ ሰናይት፣ ሌሎቻችሁ አንዴ መስመር ላይ ጠብቁኝ። እህታችን ሰናይት ስትጨርስ የእናንተን አነሳለሁ። መጨረሻው 09 6509 መጨረሻ ላይ ከእሷ በኋላ አነሳለሁ። ተባረኩ። እሺ ሰኒ፣ ምንድን ነው የሆነው? ለእኔ የሆነው እግዚአብሔር ትልቅ ነገርን አድርጓል። ሁሌም ያደርጋል አምናለሁ። ግን ዛሬ እኔ ልትጸልይልኝ ነው? ወንድሜ ትንሽ አይምሮ ስለሚያመው ሎንግ ታይም ነው ብል በቃ እሱ ኢትዮጵያ ነው ያለው እና እዚህ ሁልጊዜ በቃ እግዚአብሔር ታሪክን ትቀይራለህ እና አንተ በቃ ከተያዘበት እንድትፈታልኝ ጊዜ ነው ብል የምጸልየው እና አንድ ስለ እሱ እንድትጸልይልኝ ነው። ችግር የለውም፣ ጸልይ። ሁለት ደግሞ በኢትዮጵያ ጉዳይ አንድ የተያዘብኝ ነገር አለ እና እሱ እንዲለቀቅብኝ በቃ እንድጸልይልኝ ነው። እግዚአብሔር ስራውን እንዲሰራልኝ የሚጠጋውን እንዲሰጥልኝ እና ደግሞ በሚቀጥለው ደግሞ ተደርጎልኛል ብዬ አምሹር ለምትክርነት እመጣለሁ እና እንድጸልይልኝ። እሺ ጌታ ይክበር። የደወልሽው ለምስክርነት ሳይሆን ለጸሎት ነው። ስለዚህ ጸሎት ደግሞ በኋላ ላይ ስለሆነ በኋላ ጸልያለሁ። መልካም ይሆናል። መስመር ላይ ጠብቂኝ። ብሩክ ነሽ ሰኒ። አሁን ምስክርነት ላላችሁ ብቻ ነው ታይሙን የምሰጠው። ምስክርነት ላላችሁ ብቻ ነው። ጸሎት የትኛውም ኬዞቻችሁን ጌታ አድሬስ ያደርገዋል። ዛሬ ቅድም ተናግሬያለሁ፣ ወደ 13 የሚሆኑ ነገሮች አሉ ዛሬ በየትኛውም ኬዞቻችሁ ላይ። ስለዚህ ጸሎት ታይም ላይ ስንደርስ እንጸልያለን። አሁን ግን የምስክርነት ታይም የምስክርነት ታይም። ሄሎ። አቤት አቤት። ድምፅሽ ታፍኗል። አይሰማም አይሰማም። እሺ አሁን ትሰሚያለሽ። እሺ ኦኬ። ሰላም ለእናንተ ይሁን። ሰላም እሺ ብዛ። እኔ ለመመስከር የፈለግኩት በዚህ ጌታ ተናግሮ የሆነልኝ ነገር ነው እና በየወሩ ጌታ በተናገረ ቁጥር በኔ ላይ የማይፈጸም ቃሉን ላይ ሕያው የማይሆንበት የማይወለድበት ነገር የለም እና በዚህ ወር ጌታ በላያችሁና በዙሪያችሁ አበራለሁኝ ብሎ እንደተናገረው በላይና በዙሪያ ከሱ ብርሃንነት ከሱ መገኘት የተነሳ ነገሮች በፊቴ በጣም እየተገለጡ ነው ማለት ነው። በቃ ሰዎች ከመሆናቸው በፊት ራሳቸው እንኳን ሰዎቹ ነገሮችን ከማድረጋቸው በፊት ከሳምንት ፊት ከምስቀን ቀን በፊት ጌታ አስቀድሞ እየተናገረኝ በራይም በህልምም እየተናገረኝ እንደዚህ ሊሆን ነው እያልኩ እየተናገርኩ በእነሱም ዙሪያ በጣም ጌታ መደነቅን እያደረገ ነው እና ይገርማል። መንፈስ ቅዱስ በዚህ ወር በላይሽ እና በዙሪያሽ አበራለሁ አላልኩኝም? ይሄ ነው እያለ መንፈስ ቅዱስ ያናገረኝ ነበር እና በቃ በጣም በሚገርም ሁኔታ ጌታ ነገሮችን በግልጽ በፊት ለፊቴ እያሳየ መደበቅ በቃ ያው ብርሃን ሲበራ ጨለማ መደበቅ ስለማይችል ጨለማ ነገሮች ጠላትም ሰዎችም ተባብረው የሚያስቡት ነገር በፊት እየተገለጠ ጌታ በጣም እያስደነቀኝ እና ዙሪያ ያሉትም ሰዎች የሚሰሙትም የሚያዩትም እየተደነቁ ነው እና ጌታ ይህንን አድርጎልኛል በዚህ ወር ማለት ነው። በሌላ ምስክርነት ማለኝ ግን ትንሽ ያው ከዚህ ከአንተ ከአመት በፊት የተናገርካቸው እኔ ላይ የሚሆኑትን ነገሮች እነሱ ጌታ መስመር እያስያዙ ስለሆነ ምናልባት የሚቀጥለው ቅዳሜ እመሰክራለሁ ብዬ አስባለሁ። ይሄ ነው የሆነልኝ። ሌላው በጣም አመሰግናለሁ አንተን እና ፓስተርን። በቃ አንተ በጣም ታታሪ አስተማሪ፣ አይተህ ያየከውን ያሳየኸኝ፣ የነካኸውን የዳሰስከውን ያስደሰስከኝ አስተማሪ ስም በጣም አመሰግናለሁ። ፑስትር። ሌላው ፓስተርን ነው። ፓስተር በጣም የምትገርም ዋይዝ ሴት ናት እና እንደ እድሜዋ እንደ ልጅነቷ ሳትሆን በቃ በጣም ትል ያለች በጌታ ጥበብ የበሰለች ሴት ናት እና ብዙ ጊዜ ያው ሰዎች አይደለም አንዳንዴ መንገድ አገድ አይቀርምና ልክ እንደዛ አካባቢ ሲሆን
በዙፋን ህይወት ከእናት ጋር ማገልገል እስከጀመርኩበት ጊዜ ድረስ ከዛ በፊትም ብዙ ጊዜ መንገዳገድ ነገር ውስጥ ገባ። ፓስተር ጋር ስደውል ፓስተር ተስተካክሌ ትመልሰኝ ታንጸኝ ነበር እና በቃ በጣም ያስገርመኛል ጌታ እንዴት እናንተ እንደሰጠኝ እና በጣም አመሰግናለሁኝ ለእኔ እዚህ ስላላችሁኝ። ተባረኩልኝ። በጣም ለማከብራችሁ በጣም ለምወዳችሁ ይሄን ለማናገር ጌታ ይክበር። በሌላ ክብር በአዲስነቱ በማይለመደው ክብር ደግሞ በኢየሱስም መገለጥ መመላለስ ይሆንልሽ ዘንድ ባረኩሽ። አሜን። በኢየሱስም ተፈጸመ። አሜን አሜን። ምንድን ነው የሚባለው? ሆነ። አሜን። እሺ ተባረክ። እሺ ሌሎች ብዙ ስልኮች እየተደረቡ እየገቡ ነበረ። ምናልባት ከካናዳ ከሌሎችም እያየሁ ነው። 7786 መጨረሻው 2815 መጨረሻው። እናንተ እየገባችሁ አሁን መመስከር ትችላላችሁ። ስልክ ላይ ስለተያዘ ነው። እሺ ቀጥሉ። እናንተ እስክደውሉ እኔ ጌታ ነባረከዋል። ነፍሳችሁ እሱን እንድትጠማ እሱን እንድትፈልግ እሱን እንድትሻ በጆሮአችሁ የሚፈጸም ዛሬ የሚሆንባችሁን ነገር ሁሉ ኦኬ። ካናዳ ሄሎ ሄሎ። አቤት ማን ልበልከኝ ነው? ትግስት ነኝ ከካናዳ። እሺ ትግስት፣ ምንድን ነው የሆነው? ትግስት ሆነልኝ ማክሰኞ ለታ ጸሎት ላይ ያው እንደጀመራችሁ ቶሎ አልገባሁም። ቆይቼ ነበረ የገባሁት፣ ግን በገባሁበት ሰዓት በቃ ከጀመርኩበት ሰዓት ጀምሮ በጣም እንባዬ ይወርድ ነበረ ማለት ነው። በጣም በቃ አላቀውም እና ዝም ብዬ በቃ አለቅሳለሁ እና እየጸለይክ በመሀል እየጸለይ እያለ በቃ በጣም ውስጤ እንትን አለኝ። በቃ እነዚህ ምልክቶች ታያላችሁ ምናምን ስትል ውስጤ የሆነ ነገር ይገለባበቅብኛል እና በቃ ሊወጣ ነገር ይፈልጋል። ከዛ እንዴ ሊያስታውከኝ ነው እንዴ አልኩኝ ማለት ነው። ከዛ እንደዛ ብዬ አስቤው ገና እኮ አልጨረስኩም። በቃ ጉሮሮዬ ላይ እንዲህ አንገቴ ላይ ደረሰ። እየሮጥኩኝ ነው ወደ ሽንት ቤት የሄድኩት ማለት ነው። ልጆቹ እንዳይረብሹኝ ቤድሮም ነበርኩኝ፣ በር ዘግቼ ድምጻቸው ምናምን እንዳይገባ ብዬ እየሮጥኩ ሽንት ቤት ሄድኩ። ግን ራሴ ፈልጌ ሳይሆን በቃ በጣም ከውስጤ ነው በቃ እየገፋኝ ሲወጣ የነበረው እና በቃ ደነገጥኩ። ከዛን ወጣ አለቀ። ተመለስኩኝ፣ ገባሁ ፊቴን በቀዝቃዛ ውሃ ታጠቁና ተመልሼ ገብቼ ቁጭ አልኩ። ቁጭ ብዬ አሁንም እምባዬ ስቲል ይወርዳል፣ በቃ እምባዬ ይወርዳል። እና ልክ አንተ እነዚህ ምልክቶች ያያችሁ ስትል ያው እኔም ነገርኩ ምልክት ስድስት ቁጥርን ፕሬስ አድርጌ እዛ ንሻልክ። ልክ መጸለይ ስትጀምር ይህን ምልክት ያያችሁ እጃችሁን አንድ ላይ ግጠመዋል። እሺ ብዬ ሁለት እጄን መሬት ላይ ንቁጭ ያልኩት ማለት ነው። ሁለት እጄን አንድ ላይ ግጥም አድርጌ ያዝኩኝና እናንተ እየጠለቅ እያለ አይኔን ጨፈንኩና በቃ እግዚአብሔር ሆይ በእነሱ የሚሆነው ሁሉ በእኔም ይሁን፣ እኔ ማየት እፈልጋለሁ እያልኩኝ በቃ እኔም እጸልያለሁ ማለት ነው። አንተን ትስትል እና የሆነ እጅ መጥቶ በእኔ እጅ ላይ ተደርቦ መጥቶ ይይዘኛል እና የሚይዘኝ እጅ እንዴት ነው ትልቅ ሰዎች ሰላም ሲሉ በጣም እጅህን ጭብጥ አድርጎ ሰላም ሲሉ እንደዛ የሚያስጨንቅ አይደለም። ይሄ የሆነ የሚመች ነገር ነው እና ግን እጅ ተጭኖብኛል እና የሆነ ነገር በቃ በጣም ፊል አደርጋለሁ። በቃ ይዞኛል። ከዛ በቃ አይኔን ጨፍኜ በጣም ተመስጫለሁ። በቃ እጁ ላይ ላይ እንደተጫነ ነው። እግዚአብሔር ሆይ ነካይ፣ እግዚአብሔር ሆይ በእጄ ያስገኝ እያልኩ በቃ እኔም ከአንተ ጋር እጸልያለሁ ማለት ነው። ከዛን አንተ ጨረስክ፣ እኔም አንተ ወደ ሌላ ምልክት መመለስ ጀመርክ፣ እኔም ጨረስኩ። ልጅ መጣች መኝታ ቤት። ማሚያ ልጅ ሮጣ መታ፣ ማሚ ለምንድን ነው የምታለቅሽው አለች። አይ በቃ ሆሊ ስፕሪት ተች እያደረገኝ ነው፣ ፕሬ እያረኩ ነው፣ ዶንት ዲስተርብ ሚ ውጡ አልኳቸው። ሄደች እና ከዛን እኔም እና ታዲያ ለምንድን ነው ቮሚት ያደረግሽው ስትለኝ፣ ዴቪል ነው የወጣው ስትለኝ፣ ምን ብዬ ኤክስፕሌን ላድርግላት ስላት፣ አይ በቃ ውስጤ ያለ በቃ የማያስፈልግ ነገር ነው የወጣው አልኳት። ኦኬ አለች እና እኔም ማሚ ፊል ማድረግ እፈልጋለሁ፣ ምንድን ነው ፊል ያደረግሽው ስትለኝ፣ ነሽ ቁጭ በይ አልኳት። ከዛ እጅሽን እንደዚህ ጨብጭ አልኳት፣ ጨበጠኝ። ከዛ እጅን ጫንኩና አይንሽን ጨፍኝ እኔ ጸልያለሁ አልኳት። እሺ አለች። እጅን ጫንኩባትና በስም አንተ እንዳልከኝ እጅ ልጅ ላይ መጠለይ ጀመርኩ። ሆሊ ስፒሪት ንቃት ፊል ታድርግህ
አይና በቃ ለረጅም ጊዜ አነቃም ማለች ደነገጡ። ከተንጠሯትና ናፍያድ ናፍያድ አልኳት። ወይ ስትል ምንድን ነው ፊል ያደረግሽው ስላት፣ አንቺ እጅሽን ስትጭኝ የሆነ ነገር በእጆች ውስጥ እየገባ ነው እና የሆነ ደስ የሚል እንትን ውስጥ ነኝ ያለው ታለች። ከዛ አሁንም አትነቃም አትነቃም ደነገጥኩኝ። ከዛም በኃይል ጮኩኝና ትክትል ክታርኳትና በቃ ተነሽ ጨረስኩኝ አልኳት። ደንግጭ ማለት ነው በቃ ረጅም ሰዓት ስትቆይብኝ እና ኢየሱስ ክርስቶስ ጌታ ነው በእውነት የሆነልኝ እና ጌታ ኢየሱስ ይባርክ፣ ዘመንሽ ይባረክ። አሜን። እግዚአብሔር ይክበር። በጌታ በኢየሱስ ስም ልጅሽ ቪዚቴሽን ይመጣል በእሷ ህይወት እና አትደንግጪ። በዛው ሰዓት ባይዘወይ ጌታ ብዙ ነገር ሊያሳያት ሊያስጎበኛት የነበረበት ታይም ነበር እና አንቺ ያው ስላላስተዋልሽ ደንግጠሽ እንትናልሽ እንጂ በቀጥታ እዛኛው ስርዓት ውስጥ ነበር ምግ አሁንም እንደዚህ ይሆንባታል እና እንዳትደነግጪ፣ እንዳትፈሪ። አትሞትም፣ ልትሞት አይደለም፣ ምስክር እንድትሆን ነው እና ጌታን በክብር ታየዋለች። ጌታ ያስጎበኛታል፣ ሄቨንን ያሳያታል፣ አዲሲቷን ኢየሩሳሌም ያሳያታል፣ ምስክር ያረጋታል። በልጅቷ ላይ መለኮታዊ አጀንዳና አላማ አለ እና እንደዛ ይሆናል። አሁን በጌታ በኢየሱስም ይሄ ነገር በልጅሽ ላይ እንዲገለጥ ሀፕን እንዲያደርግ በኢየሱስም ጸለይኩ። ላንቺም ይሄ የያዘሽ እጅ እንዴት በምን ዓላማ እንደያዘሽ በክብርና በኃይል ሊወስድሽ የፈለገበትን የእሱን የክብር መንገድ እንድታስተው ባረኩሽ። ክፉ ለዘላለም ተለይቶሻል። የሰማያት ደጅ በአንቺና በልጅሽ ተከፈተ በኢየሱስ ስም። ይሄ ተፈጸመ። ሆነ ብለሽ አትሚስቲ። አሜን። ጌታ መልካም ነው። በሚቀጥለው እስከ ልጅሽ ምስክርነትን እንሰማለን። ጌታ ብዙ ነገር ነው የሚያሳያት። እንዳትፈሪ፣ እንዳትደነግጪ። ምናልባት እንደ ላይክ እንደ ሞተ ሰው ሊያደርጋት ይችላል፣ ጀስት ከስጋዋ ስለምትሄድ ማለት ነው እና እንዳትፈሪ፣ እንዳትደነግጭ። ጌታ መልካም። ተባረክ። እሺ፣ ሌሎቻችሁ ቀጥሉ። አይቻለሁኝ ሌሎች ስልክም 2815 አሁን መደውል ትችላላችሁ። ጌታ መልካም። ያው እንደምታውቁት ማክሰኞ አርብ የቴሌኮንፈረንስ ላይ የሚሆነውን ነገር መቼም ቅዳሜ ጨምሮ ፌስቡክ ላይ እያያችሁ ነው። እግዚአብሔር የቃሉ ባለቤት በክብር እየተገለጠ ሰዎችን ኦኬ፣ አሁን አይቻለሁኝ የሆነ ስልክ። እሺ፣ ደግማችሁ ደውል። እግዚአብሔር ይክበር። ዛሬም በዚህ ጉባኤ ያላችሁ ሁሉ ቀጥዬ የምናገራቸው መለኮታዊ መልእክት ድምፅ አለ። የቃሉ ድምፅ እናንተ ጋር ሲደርስ ነገሮች እንደ መጀመሪያ አይሆንም፣ ታውቃላችሁ። የቃሉ ድምፅ፣ የቃሉ ድምፅ። ዳንኤል ምን አለ? የቃሉ ድምፅ በእኔ ላይ መጣል። እሺ፣ አሁን መደወል ትችላላችሁ። ሀና የሚል ስልክ አይቻል፣ ሌሎችንም አይቻሉ፣ መደወል ትችላላችሁ። አሁን እግዚአብሔር መልካም። ስለዚህ እሱን አይናችሁ ሁሉ እሱ ላይ ይሁን። እሱን ፈልጉት። ጌታ ጌታ ጌታን ፈልጉት። ጌታ ጌታ ጌታ። ሄሎ ሄሎ፣ ሰላም ላንቺ ይሁን። ማን ልበል? ከየት ነው? እስኪ ድምፅሽን ከፍ አድርግ። ሀና ከጀርመን። እሺ፣ ምንድን የሆነው ሀና? በዚህ ወር የሆነልኝን ነገር ለመመስከር ነው። እሺ። የማንነት ለውጥ ስላገኘው በጣም በእናንተ ትልቅ የማንነት ለውጥ ያገኘሁበት እንትን ነው። በፓስተርም ተይዤ እየተማርኩ ነው ያለሁት። ባርባር በጸሎቱ እየተሳተፍኩ ነው ያለሁት። የእግዚአብሔር መንፈስ በአንተ የተናገረኝ ነገሮች አሉ። እነሱ ሁሉም በጊዜው ይፈጸማል አምናለሁ። ይህ ምስክርነት ለመመስከር ነው። እግዚአብሔር እየተማርሽ ባለሽበት ትምህርት የእግዚአብሔር ቃል እየተለወጥሽ እየተቀየርሽ
እግዚአብሔር በእርሱ ፍቃድ ውስጥ ያለውን ነገር በህይወትሽ እያየሽ እንዳለሽ ነው እየነገርሽን ያለሽ። እግዚአብሔር ይክበር። በጌታ በኢየሱስ የሚበልጥ በእግሩ ስር ተቀምጦ መማርን መርጠሻለና ከመባከን መውጣት ሆኖልሻለና ለሚመጣው ሙሽራ የምትዘጋጅበትን ትምህርት እየተማርሽ ነውና በተማርሽው ትምህርት እስከ ፍጻሜ መሄድ እስከ ንጥቀት ቀን መጽናት በኢየሱስ ስም ይሁንልሽ። አሜን። የእግዚአብሔር ድምፅ ወደ አንቺ የደረሰ የተነገረሽ ሁሉ እያንዳንዱ በበቀለበት በፊቱ መተሽ ምስክር የምትሆኝበት ደጅ በፊትሽ ተከፈተ። ኢን ጂሰስ ማይቲ ኔም ተፈጸመ። አሜን ሆነ። አሜን። ብሩክ ነሽ አና ተባረክ። ብሩክ ነሽ። አሜን። ባረካን ተባረክ። እሺ፣ ሌሎቻችሁ ቀጥሉ። ሌሎች ምስክርነት ያላችሁ እየደወላችሁ መስከር ትችላላችሁ። አንተ ነው ነፍሴ የፈለገችው፣ አንተ ነው ነፍሴ የተጠማችው፣ ያንተን ስጦታ መፈለግ ትታለች፣ አንተን ራስህን ትፈልግሃለ። ያንተን ስጦታ መፈለግ ትታለ፣ ያንተን መገለጥ እርሷ ትናፍቃለ። ሌላ ነገር አይደለም ነፍሴን የሚያረካት፣ አምላክ ሆይ አንተ ነህ በመገኘት አካት፣ በመገኘት አርካት፣ በህልውና አርካት። አንዳንዶች ገንዘብ ይላሉ፣ አንዳንዶች ዝና ይላሉ። ሄሎ፣ ፌስቡኩን ሰላም ላንቺው። ፌስቡኩን ትተሽው አሁን እዚህ ሆኚ እንዳይጋጭብሽ ድምፁ። እሺ፣ ማን ልበል? ከየት ነው? ሰላም እሺ። ብዛ ትዝታ ነኝ ከኩዌት። ትዝታ ከኩዌት። እሺ፣ ምንድን ነው የሆነው ትዝታ? ለእኔ እግዚአብሔር ያደረግልኝ ብዙ ነው። እሺ። በተለይ አሁን በዚህ ወር ትምህርት ከጀመርኩኝ ጊዜ ጀምሮ ለእኔ በጣም እግዚአብሔር ለእኔ ብዙ ነገር እያደረገልኝ ነው። አሜን። በፊት እኔ በጣም የማያስፈራው ነገር ሁሉ ነበር የሚያስፈረኝ፣ ከኋላዬ ብዙ ፍራቻ ነበረኝ። ግን አሁን እግዚአብሔር የተመሰገነ ይሁን፣ ያ ሁሉ አሳልፎ እግዚአብሔር ሁሌም በደስታ በቃ ቀኑን ራሱ አላውቀውም፣ ሁሌም በደስታ እግዚአብሔር የተመሰገነ ይሁን። እኔ ቃላት የለኝም። አሜን አሜን። እና ብዙ የተዘጉብኝ ነገር ነበሩ፣ እነሱንም እግዚአብሔር ከፍቶ ይኸው ገና ወር አልሞላኝም ትምህርቱን ራሱ ከጀመርኩት። ግን እግዚአብሔር በቃ ለስንት ጊዜ የተዘጋብኝን ነገር እግዚአብሔር ከፍቶልኛል። እግዚአብሔር የተባረከ ይሁን። አሜን አሜን አሜን። አመሰግነዋለሁ። እናንተም አመሰግኑልኝ። ጌታ እናንተንም አመሰግናቸዋለሁ። እናንተን ተጠቅሞ እግዚአብሔር ለእኔም መንገድ ከፍቷልና እግዚአብሔር የተባረከ ይሁን። እግዚአብሔር ይክበር። ለረጅም ጊዜ የተዘጋብሽን ነገር እግዚአብሔር ከፈተ፣ ከፍርሃት ነፃ ወጣሽ፣ በክርስቶስ ያለሽን ማንነት ተረዳሽ። ምናልባት ለረጅም ጊዜ እንደዛ ተዘግቶብሽ የነበር የተከፈተውን ነገር ምናልባት ልትነግሪኝ ትችያለሽ? አዎ፣ እነግርሃለሁ። እኔ ማለት ከዚህ በፊት እዚህ ነበርኩኝና አግብቼ ነበር የምኖረው እና ወልጄ ወደ ኢትዮጵያ በስራ ሁኔታ ነው ተከንስዬ ሂጄ ነበር። ልጄንም ይዤ ሂጄ ነበር እና አባቷ አይጠይቃትም ነበር እንኳን ስና እኛ ደውለን ነበር ከሱ ለትምህርት ቤት ክፍያ የምወስደው ነበር ማለት ነው። አሁን ግን ምንም ሳልደውልለት ሳልጠይቀው ማክሰኝ
ማክሰኞ የማክሰኞ ጸሎት ነበር እና ሰብለናት ያገናኘችኝ እናንተን ሰብለን ማመሰግናታለሁ እና አገናኝታኝ የጸሎት ፕሮግራም ተካፍዬ ልክ ማክሰኞ ዕለት ለሊት ለሮብ ዕለት ልክ ምሳ በልቼ ጨርሼ ስልኬን ሳነሳው ሜሴጅ አለኝ ብር ገብቷል እና ለአንቺም ለልጅቱ ብሎ ላከ። በጣም ገረመኝ። ማለት በቃ ደነገጥኩኝ። ያኔ ራሱ ለመመስከር በጣም ፈርቼ ነበር። ፈራሁኝና በቃ ዝም አልኩኝ። አሁን ግን በቃ ብዙ እና በተከታታይ አሁንም ሳንጠይቀው ሀይ ምናምንም ሳንለው እየላከ ብሩ ደርሷል ወይ ይለናል። ሳየው እውነት ነው። እኔ በቃ ልኮም እንደዚህ አይደለም እና ተጨቃጭቄው ራሱ ልኮልኝ አያውቅም። ምን ያህል ጊዜ ተልኮልሽ አያውቅም ነበር? እንግዲህ አሁን ማክሰኞ ጸሎት ገባሽ፣ ሮብ ይሄ ተፈጸመ እና ከዛ በፊት ግን እንዳልሽው አሁን ብዙ እንዳልሽው ትጨቃጨቂ ነበረ። ግን ያ ነገር ያልሆነበት ዘመን ወይንም ጊዜ ወይ ወር ምን ያህል ጊዜ ነበር ከዛ በፊት እንደዚህ ካልሆነ ማለት ነው? አሁን ወደ 7ኛ ዓመት እየሆነ ነው። ኦ 7 ዓመት ሙሉ ተጨቃጨቂ። በቃ ተጨቃጨቂ ወይንም ሰድቤው ሁሉ ነው የሚልክልኝ የነበር። አሁን ግን አሁን ራሱ ሰብለ ትምህርቱን ጀምሪ ካለችኝ ጊዜ ጀምሮ በቃ ወደ 3 ጊዜ ላከልን። እኔ አላምንም እያልኩኝ በቃ እሱ ራሱ እኔ ደህና ናችሁ ወይ ደህና ነህ እንዴት ናችሁ እንኳን ብሎን የማያውቀው በቃ በሜሴጅም እንዴት ናችሁ ልጅቷን አገናኘኝ በቃ ሁሌም ይጠይቀናል። አሁን እግዚአብሔር ይመስገን። ጌታ መልካም ነው። እግዚአብሔር መልካም አምላክ ነው። እግዚአብሔር እንግዲህ ከፍርሃት ከተለያየ ጥያቄ በልብሽ በጊዜው በቤተሰብሽ በልጅሽ አቅጣጫ የሚያስፈልግሽን ነገር በሙሉ በማቅረብ ደጆችሽን በመክፈት ስላደረገው ድንቅ ነገር ጌታን እንባርካለን። በመማር ክርስቶስን በመማር እስከ ፍጻሜው ድረስ በመጽናት ዘመንሽ እንዲያልቅ ባረኩሽ። የሚያስፈልግሽ ነገር በሙሉ በመለኮታዊ ክብር በእርሱ እጅ አቅርቦት አይጓደልብሽ። ምንም ነገር እንደ ሐሳብ በውስጥሽ ሳይገባ በክብር በሙላት መመላለስ ይሁንልሽ። በኢየሱስ ስም ባረኩሽ። ተባረኪ። ተፈጸመ። እስቲ ሆነ በይ። ሆነ። አሜን። ተባረኪ እህቴ፣ ተባረኪ። አሜን። ጌታ ድንቅ። የሚገርም ፍርሃት ቀላል እንዳይመስላችሁ። የፍርሃት መንፈስ ፍርሃት መንፈስ ነው፣ ታውቃላችሁ። ከዛ ስፒሪት ነፃ ወጣ። መማር ከጀመረች ጊዜ ጀምሮ እንግዲህ የዝግጅት ትምህርት ለክርስቶስ መምጣት ዝግጅት ትምህርት እናስተምራለን። ማንኛችሁም በዚህ ጉባኤ ያላችሁ መማር የምትፈልጉ ሁሉ ዌብሳይታችን ላይ ገብታችሁ TTLIC TT አንድ ሰው እስቲ እዚህ ጋር ፖስት ያርግ TTLIC.org ላይ ገብታችሁ እናስተምረው ያለው ነገር በሙሉ እዛ ላይ ያለላችሁ። ትምህርት ተከታታይ የምትፈልጉ የወሩ አዋጅ ትምህርት፣ በኦዲዮ የተቀዳ ዝግጅት ትምህርት ሁሉ እዛ አለ እና ገብታችሁ አግኙን የሚለው ላይ የሚጠይቃችሁ ጥያቄ አለ። በአማርኛ ስላደረግንላችሁ ዌብሳይቱን የምትቸገሩ አይመስለኝም። በእንግሊዘኛም ደግሞ ከጎን ለምትፈልጉ አሁን እሱን ለማድረግ እየተሰራ ነው ያለው። ስለዚህ በአማርኛም በእንግሊዘኛም ለማድረግ መንገዱ ላይ ነው ያለ ነው። የአማርኛው ኦልሬዲ ሴት አፕ ስለሆነ የአማርኛውን ለጊዜው ተጠቀሙ፣ እንግሊዘኛውን ደግሞ እናደርግላችኋለን ማለት ነው። ስለዚህ እዛ ገብታችሁ አግኙን የሚለውን ክሊክ ስታደርጉት እዛ ላይ ያስገባችኋል። እዛ ገብታችሁ ፎርሙን መሙላት ትችላላችሁ። ጥያቄ ያላችሁ ምንም ነገር ካላችሁ እዛው የምትጽፉበት ስላለ ኖት እዛ ላይ ትይዛላችሁ። ከዛ ይመጣል ማለት ነው። እኛ ጋር በዛ መሰረት ደውለን ያለውን ነገር እናስጀምራችኋለን። ምንም የምከፍሉት ክፍያ የለም። እስከ ዛሬም የተማሩ ሰዎች ከፍለው ያውቁ። ተከፍሎም ራሱ ተማሩት ቢባሉ በብር የሚከፈል የሚተመንም አይደለም። የእግዚአብሔር ነገር ደግሞ የሚሸጥ አይደለም። አይሸጥም። በነፃ የተቀበልነው በነፃ ነው የምንሰጠው።
እንደ ቤቱ ስርዓት እንደ ቃሉ ምናደርገውን ነገር እያደረገን እንሄዳለን። እሱ የቤቱ ስርዓት ከቃሉ ጋር ያለን ዲል ከእግዚአብሔር ጋር ያለን ዲል ግን መጽሐፍ ቅዱስን በእግዚአብሔር ጸጋ በእግዚአብሔር ጥበብ በእግዚአብሔር እውቀት የተቀበልነውን ነገር የእሱ የሆነውን ነገር ምን ብለን ነው የምንሸጠው? የእሱ ነው። ምንስ ይተመንበታል? አሁን እስከ ዛሬ አስተማርኳችሁ በብር እስቲ ይተመን ቢባል ይተመናል? ምንም ሊገዛው አይችልም። የመለኮት ጥበብ በምንም አይሸጥም። ስለዚህ በነፃ አገልግሎት፣ በነፃ ፈውስ፣ በነፃ ሁሉ በነፃ ነው የምናገለግለው። በነፃ በነፃ ነው የተቀበል። እሺ፣ ምስክርነት ያላችሁ ቀጥሉ፣ ሰዓቱን እንድንጠቀም በቫይበርም በቀጥታም ደውሉ። ስለዚህ በነፃ ነው የምናገለግላችሁ። ሰባቱን ቀን በሙሉ ነው የምናገለግለው። ሰባቱን ቀን በሙሉ ጌታ ሌላ ስምንተኛ ቀን ቢሰጠን ሁላ ደስ ይለናል። እሱንም አሁንም የእሱን ፍቃድ ልጁን ለመግለጥ ለማገልግል ማለት ያው ስምንተኛ ቀን የሚባል የለም እንጂ ቢኖር ሁላ ደስ ይለን። ለምን ሲባል ጊዜው በጣም አጭር። አንድ ጊዜ አገልግለን ስድስት ወር የዓመት ፍቃድ የምንወስድበት ጊዜ አይደል። የሆነ ሰሞን ፌስቡክ ላይ አገልግሎ ከዛ በቃ ተብሎ የሚጠፋበትም ጉዳይ አይደለም። ኧረ እኛ ጊዜው ራሱ አጥሮናል፣ ጊዜው አጥሮናል። እኛ ያለን የምንሰጠው የመለኮት ሀሳብ መልእክትና ጊዜው ራሱ አጠረብን። ብዙ መልእክቶች አሉ የምንካፈላቸው። እግዚአብሔር ይመስገን። እሺ፣ ምስክርነት ያላችሁ ሰዎች ምስክርነታችሁን ቀጥሉ። ዌብሳይታችንን ለምፈልጉ መማር ለምፈልጉ አገልጋይ የሆናችሁ በተለይ በነብይነት በሐዋርያነት በነብይነት በሐዋርያነት በአስተማሪነት በእረኝነት በወንጌላዊነት በሌሎቹም የጸጋ ስጦታዎች ኦልሞስት ወደ 45 በሚደርሱ የጸጋ ስጦታዎች ውስጥ ያላችሁ የምታገለግሉ እናንተንም በነፃ ነው እያስተማርን ያለ ነው። አሁንም በነፃ ነው የምናገለግል። ስለዚህ ብዙ ፓስተሮች እየተማሩ ነው። በውስጥ መስመር ከተለያየ ቦታ ከተለያየ ሀገር ከተለያየ ኮንቲኔንት እያሰለጠንን ያለ ነው። ውስጣቸው የተቀመጠውን ነገር ከእግዚአብሔር ሀሳብ ከእግዚአብሔር ፍቃድ ከእግዚአብሔር እቅድ ጋር እንዴት አብረው መሄድ እንደሚችሉ እያሰለጠንን ያለ ነው። በጣም ከፍተኛ ለውጥ በህይወታቸው በአገልግሎታቸው እያዩ እንደሆነ እየሰማን ነው። ጌታን እንባርካለን። ለዛም ምንም የምናስከፍለው ክፍያ የለም። ምንም ማለት ሄሎ ፖስተር ግርማይ። እሺ ግርማይ፣ ሰላም ላንተ ይሁን። ጌታ ይባረክ። አሜን። ኦንላይን እየተከታተልኩ ነውና እሺ መሰክር ፈልጌ ነው። እሺ ግርማይ፣ ምንድነው የሆነው? ለመሰክር እያሰብኩ ደግሞ ስለሱ እየተናገርክ ነውና እሺ። ጌታ ኢየሱስ አብስቶ ይባርካችሁ። አሜን አሜን። ያው ለማያውቁኝ እኔ ፓስተር ግርማይ ይባላለሁ። በስዊዘርላንድ ነው የማገለግለው። አሜን። እና በውስጥ መስመር ከሚማሩት ተማሪዎች አንዱ ነኝ። ጌታ ረድቶን ከይህን ትምህርት ከጀመርኩ በኋላ በውስጤ በህይወቴ ላይ የተቀመጡ ነገሮች እሱን መመስከር ስለፈለግኩ ነው። ጌታ ይባረክ። በህይወቴ ካገለገልኩ ኦልሞስት 30 ዓመት አካባቢ ሊሆን ነው። ግን በእውነት ይህን ትምህርት ከጀመርኩ በኋላ ግን በህይወት ላይ የማየው ያለውን ነገር እና በውስጤ የተቀመጠው የመታጠቅ አቅም ለማገልገል የመነሳሳት ብቃት ወይ ደግሞ ናፍቆት በጣም ከመጨመሩ የተነሳ ትምህርቱን ከመቼው ጨርሼ ወደ ሜዳው ፍልሚያ እንዴት እንደምገባ ነው ውስጤ የሚናፍቀው ያለው እና በዚህ ትምህርት ውስጥ ጌታ በብዙ ነገር እያስተማረ መሆኑን ለመመስከር እና በህይወቴ ላይ ከዚህ በፊት ያልነበረ መጓጓት ያልነበረ ናፍቆት ያልነበረ ነገር እንደጨመርኩ ለመመስከር ነው የደወልኩት። በጸሎቱ ላይም ትላንት አጋጣሚ ነበርኩ። ጌታ ይባረክ። የሚገርም ነገር በህይወቴ ሲሆን ፊል አደረገው ነበርና ይህንን ሁሉም ግምት ውስጥ አስገብቼ አንተን ጌታ ኢየሱስ አብሶ ይባርክ። በዚህ ወጣትነት ዘመን በትጋት ይገርመኛል። በነፃ ነው ተስተምረኝ ያውቃለሁ። ሰዓትን ጠብቀህ ሳታዛንፍ ታማኝ ሆነ በጣም በፍጹም ትህትና የምታገለግል ወንድም ስለሰጠን ደግሞ እግዚአብሔር እንባርካለሁ። ጌታ ኢየሱስ ቀሪውን የአገልግሎት ዘመናችንን ይባርክ። አብረን
ብዙ እንደምንሰራ በውስጥ ብዙ ነገር ተቀምጧል። ይህንን ልንፈልግ የመደወልኩት ጌታ ይባርክ። አሜን ፓስተር፣ በጣም እኔም ወድሃለሁ አከብርሃለሁ። እንዳንተ አይነት እንደዚህ ልባቸው ለእግዚአብሔር የቀና የመለኮትን ሐሳብ በአግባብ አይናቸው ተከፍቶ የተረዱ አገልጋዮች እንዲበዙልን በእግዚአብሔር ፊት ጸሎቴ ነው። እግዚአብሔር መልካም አምላክ ነው። በዛ በምታገለግለው ምድርና ሕዝብ ከዛ ጀምሮ ወደ ሌሎች ሀገሮች የሚሸጋገር መለኮታዊ የክብር ንፋስ በላይ ላይ በኢየሱስም ይሆና በብዙ በእርሱ ደመናና ክብር አፖስትል ቦአነርጌስ የሆነ የእግዚአብሔር ክብር በላዩ ላይ መጥቶ እየተገለጠ ነው። የሆነ ደረጃ ውስጥ ገባ ከተባለ በጌታ በኢየሱስ አንተ ቀጥለ ተገኝ። ዛሬ በዚህ ጉባኤ በምስክሮች ሁሉ ፊት እባርካለሁ በኢየሱስ መለኮታዊው ደመና የመጠቅለያው ዝናብ በላይ ላይ በክብር በሙላት ይገለጣል። በኢየሱስም ይሄ ተፈጸመ። አሜን። ወድሃለሁ ፓስተር ብሩክ ነህ። እናከብርሃለን። ተባረክ ተባረክ። እሺ እሺ፣ ሌሎቻችሁም ቀጥሉ፣ ምስክርነት ያላችሁ ቀጥሉ። ያው እንደዚህ ደግሞ ሰዎች ራሳቸው ሲመሰክሩ ጥሩ ነውና፣ ስለዚህ ምንም የምትከፍሉት ክፍያ የለም። የተለያየ ጸጋ ውስጥ ያላችሁ ሌሎችም አሉ፣ አሁን እየሰለጠኑ ያሉ ፓስተር። እግዚአብሔር ይመስገን። በትኦቱ ደንበር ፕሊስ አትደውሉ፣ እዛ ብትደውሉ አላነሳውም አታገኙኝም። እና በትኦቱ ደንበር አትደውሉ። የምትደውሉበት ስልክ 703-650-8255። እሺ፣ ስልክ ገብቷል። ምስክርነት ያለ እሺ፣ ማን ልበል? ከየት ነው እህቴ? እኔ ባለፈው መጀመሪያ ጊዜ ካስታወስክ እጆቻቸው እንደዚህ አርጉና ተነጋግረን ነበር። ደውለን እሺ፣ ባለፈው ጊዜ ስታስተምር እኔ መቼ ቀን እንደሆነ ደግሞ ቅዳሜ ዕለት ገብቼ ነበር እና አንድ ቀን የተያዘባችሁ ተለቀቀ፣ አሜን በሉ ስትል አሜን አሜን ል ነበር እና እኔም ተይዞብኛል ይለቀቅልኝ በልልኝ ብዬ ቴክስቱን ላረኩኝ ማለት ነው። እኔ የሚያስበው ይሄኛው እዚህ ያለው በቃ ተይዟል፣ ስለዚህ